እነሆ የጥር ስምንት 2016 ዓ ም የለተረቡ የምሽት ዜናዎችን አጠናቅረን ስቲዲዮችን ተገኝተናል ከለተሮቡ ከማምሻ ዜናዎቻችን ጋር አብራችሁ እንድትቆዩ በአክብሮት የምንጋብዛቸው ይሆናል በዛሬ ሁለት የተፈጸሙ አበይት የሀገራችን ዜናዎች ልናቀርብላቸው ነው ከምሽት ዜናዎቻችን ጋር አብራችሁ ቆዩ እንደተለመደ ሁሉ ኢትዮ 36 ኒውስ ቻናል ዜና ማስደመጥ የምትጀምረው ዋና ዋና ዜናዎችን በማስታወቅ ይሆናል ዋና ዋና ዜናዎቻችን ነሆ የኢትዮጵያ አየር መንገድ ዛሬ ተደፍሯል በዛሬ ሁለት ወደ ሶማሌላንድ ሀረጌሳ ሲያቀና የነበረው የኢትዮጵያ አየር መንገድ ፊቱን አዙሮ ወደ መጣበት እንዲመለስ ተደርጓል ይህ ብሔራዊ እፍረት ዛሬ ተከሰተው አብይ አህመድ ና ሶማሌላንድ ከወደብ ስምነቱ ጋር ተያይዞ የመጣጦስ ነው አለም አቀፍ ሚዲያዎች መነጋገር ያደርገውታል የኢትዮጵያ አየር መንገድን ጉዳይ በተያያዘም እጅግ በርካታ ምልምል የብልጽግና ወታደሮች ወደ ሶማሌ ክልል እያቀኑ ስለመሆናቸው ዛሬ እኩለ ቀላይ መረጃዎች ወጥተዋል ዝርዝር መረጃ ይዘናል ባዊ ዞን በጃዊ ከተማ ሲደረግ የነበረው ጦርነት ዛሬ ሶስተኛ ቀኑን ይዟል የብልጽግና ወታደሮች ታጥቋቸው የነበሩ ሶስት ብረት ለበስ ታንኮች የተለያዩ ከባድ መሳሪያዎች እና ሞርታሮች ከጥቅም ውጭ ሆነዋል በዚህ ጦርነትም በርካታ የአገዛዝ ወታደሮች ሰራዊቱን መከላከያን በመክዳት ወደ ፋኖ ስለመቀላቀላቸው ከአዊ ዞን ጃዊ ዛሬ ለኢቶ 36 ኒውስ ቻናል መረጃ ደርሷታል ስለዚህ የምናጋራችሁ መረጃ አለን ዛሬ ለኢትዮ 36 ኒውስ ቻናል በደረሳት አሳዛኝ መረጃ መሰረት ሶስት ወጣቶች በአዲስ አበባ ስለመረሸናቸው ዛሬ ለኢቶ 36 ኒውስ ቻናል ከመሸ መረጃ ደርሷታል ይህ የጅምላ እርሸና የተደረገው በአምባገነኖና በኦሮሞ መንግስት ነው ስለዚህም የደረሰን መረጃ አለ ሰላም ጠናስጥልን እንደ ቱላችሁ እንደምናመሽታቸኋል የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል ዜና ቤተሰቦቻችን ነሆ ከተለያዩ ዓለም አቀፍና የሀገር ቤት የመረጃ ድረገጾች ያሰባሰብ ናቸውን ስለ ሀገራችን ወቅታዊ ጉዳይ የሚዳስሱ እለታዊ መረጃዎቻችን አጠናቅረን ይዘን ቀርበናል በሀገራችን እለታዊ ምንምን ጉዳዮች ተከናወኑ ስለሚለው መረጃዎችን ልናደርሳችሁ ተገኝተናል ከዕለታዊ መረጃዎቻችን ጋር አብራችሁ ቆዩ ሁሌም እውነተኛ ና የተረጋገጠ መረጃ ለማግኘት ኢትዮ 36 ኒውስ ቻናልን ሰብስክራይብ አድርጉ ቤተሰቦቻችን ሆኑ ተቀላቀሉን አሁን ዜናዎችን በዝርዝር ወደ እናንተ እናደርሳለን በደጋሚ ከኢትዮ 36 ኒውስ ቻናል የምሽት ዜና ጋር አብራችሁ ቆዩም በቅድሚያም ዛሬ ኩለቀን አካባቢ የኢትዮጵያ አየር መንገድ በታሪኩ ምናልባትም የመጀመሪያ የተባለ ብሔራዊ እፍረት ወይም ብሔራዊ ውድቀት ገጥሞታል የተባለው ምክንያቱ ደግሞ ገናናው በአለም አቀፍ መድረግ እጅግ ትልቅ ስምና የተወደደ የተከበረ ስም ያለው የኢትዮጵያ አየር መንገድ ዛሬ ወደ ሶማሌላንድ መናገሻ ወደ ሆነች ወደ ሀርጌሳ እያቀና ሰአት ሰዓት የሶማሊያ መንግስት በፍጹም የኔ ሉአላዊት ምድርና ግዛት ከሆነችው ሶማሌላንድ ምድር ላይ ኢትዮጵያ አየር መንገድ አያርፍም ተብሎ ታላቁ ኢትዮጵያ የአየር መንገድ በመጣበት እንዲመለስ በማድረግ ወደ አዲስ አበባ ተመልሷል የተባለም ይህ ዜና ከተሰማ ጀምሮ እጅግ በርካታ የዓለም አቀፍ መገናኛ ብዙሀን እየዘገቡት ይገኛሉ ወደ ሶማሌላንድ መዲና ሀርጌሳ ሲበር የነበረ የኢትዮጵያ አየር መንገድ አውሮፕላን የሶማሌ አየር ክልል ውስጥ ከመግባቱ በፊት ነው እንዲመለስ የተደረገው ይህን ደግሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለቢቢሲ ዛሬ ማምሻውን ተናግረዋል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍንጣ ሰው እንደተናገሩት ከአዲስ አበባ ተነስቶ ወደ ሀርጌሳ ሲጓዝ የነበረው አውሮፕላን ከሶማሊያ በኩል ፈቃድ የለውም በመባሉ ወደ አዲስ አበባ ተመልሶ ለማረፍ ተገዷል ወደ ሀርጌሳ እየሄድ የነበረው አውሮፕላን ተመልሷል ምክንያቱም በረራውን ከጀመረ በኋላ ከሶማሊያ በኩል ፈቃድ አልሰጠንም የሚል ጥያቄ ተነስቶ ነው በማለት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሁኔታውን ለቢቢሲ ተናግሯል የበረራ መከታተያ በሆነው ፍላይት ራዳር 24 በተባለው ድረገጽ ላይ መመልከት እንደሚቻል የተባለው ዛሬ የጠረ ስምንት ሁለት በረራዎች ወደ ሶማሊያ ተደርጓል መደበኛው የበረራ ቁጥር ኢቲ 372 ረፋ አምስት ሰዓት ላይ ሀርጌሳ ማረፉን ፍላየት ራዳር ያሳያል ይሁን እንጂ የበረራ ቁጥር ኢቲ 8372 የሆነው ዲ ሃቪላንድ አራት መቶ አውሮፕላን ጠዋት ሁለት ሰዓት ከ30 ከአዲስ አበባ ተነስቶ ወደ ሀርጌሳ ቅጣጫ እየበረረ ሳለ የእጅግእጅግ ሰማይ ላይ እንዲዞር በመደረጉ አራት ሰዓት ከ30 አካባቢ አዲስ አበባ ቦሌ እንዲያርፍ ተገዷል ብሏል ዋና ስራ አስፈጻሚ መስፈንጣ ሰው የትኛው አየር መንገድ አውሮፕላን እንዲመለስ እንደተደረገና እንዲመለስ በተደረገ አውሮፕላን ተሳፍሮ ስለነበሩ መንገደኞች ተጨማሪ መረጃ ከመስጠት ተቆጥቧል ይሁን እንጂ የሶማሊያ ማስታወቂያ ሚኒስትር ዳውድ አዌይሳ የኢትዮጵያ ከፍተኛ የመንግስት ባለስልጣናትን የያዘ አውሮፕላን ፈቃድ ስላልነበረው ወደ ሀርጌሳ እንዳይገባ ተከልክሏል ሲሉ ለቢቢሲ ተናግረዋል ምናልባትም በአውሮፕላን ውስጥ ተሳፍሮ የነበሩ ኢትዮጵያ ከፍተኛ ባለስልጣናት ከሶማሌላንድ አመራሮች ጋር በወቅቱ በተፈጠረው የኢትዮ ሶማሌላንድ ጉዳይ ላይ ለመምከር እንደሆነ ተነግሯል ይህን የተገነዘበው የሶማሊያ መንግስትም ባለስልጣናቱን የያዘው አውሮፕላን እንዲመለስ ተደርጓል ከሳምንታት በፊት ኢትዮጵያና ነጻ ሀገርነቷን ያወጀችው ሶማሌላንድ ለኢትዮጵያ የባህር ጠረፍ ያስገኛል የተባለውን የመግባቢያ ሰነድ መፈራረማቸውን ተከትሎ በአዲስ አበባ ና በሞቃዲሾ መካከል ውጥረት ሰፍሯል በአብይ አህመድ ና በሶማሌላንድ ፕሬዚዳንት መካከል የተፈረመው ይህ የወደብ ጉዳይ ታዲያም ዛሬ ኢትዮጵያን አውሮፕላን ወደ መጣበት እንዲመለስ ያደረገችውን ሶማሊያን ብቻም ሳይሆን በርካታ የአፍሪቃ መሪዎችንና የአረብ ሀገራትን እንዳስቆጣ የሚታወቅ ነው የዛሬው የኢትዮጵያ አየር መንገድ በመጣበት ክንፉ ወደ አዲስ አበባ እንዲመለስ የተደረገው አብይ አህመድ ከሶማሌላንድ ጋር የጀመረው አዲስ የወደብ ስምምነት ጉዳይ እንደሆነ ምንም የሚያጠራጥር አይደለም ተብሏል ኢትዮጵያና ሶማሌላንድ ይህን ስምምነት መፈራረማቸውን ሶማሊያን በእጅጉ ያስቆጣ ሲሆን በሉዋላዊነቷ ላይ የተፈጸመ ከፍተኛ ጥቃት መሆኑን በመግለጽ አጥብቃ ተቃውማለች በዚህም ነው ወደ ሶማሌላንድ መናገሻ ወደ ሆነችው ሀርጌሳ ከተማ ሊያርፍ የነበረውን ሉዋላዊት በሆነችው ሀገሬ ላይ የኢትዮጵያ አየር መንገድ አያርፍም በሚል የሶማሊያ መንግስት በዛሬ ሁለት እርምጃ በመውሰድ ታላቁና ስመገናና የኢትዮጵያ አየር መንገድ እንዲመለስ የተደረገው ይህ ክሰትም በአፍሪካ ቀንድ አልፎ በምስራቅ አፍሪካ ውስጥ ከፍተኛ የሆነ ፖለቲካዊ ውጥረት ይፈጥራል እየተባለ ይገኛል የኢትዮጵያ አየር መንገድ በዚህ ደረጃ መዋረዱና ዝቅ ማለቱ ያንገበግባቸው ሀገር ወዳድ ኢትዮጵያውያን ዛሬ በኢትዮጵያ አየር መንገድ የተፈጸመው በኢትዮጵያ አየር መንገድ ታሪክ ውስጥ ተፈጽሞ የማያውቅና ምናልባትም የመጀመሪያው ሊሆን የሚችል ትልቅ ውድቀት ነው ሲሉ በብስጭት በተለያዩ አለም አቀፍ ድረገጾች ሀሳባቸውን እያንሸራሸሩ ይገኛሉ በኦሮሞማው ዘመን የኢትዮጵያ አየር መንገድ ተባራረም በሚል ነው የተለያዩ ድረገጾች ሀሳባቸውን እየገለጹ የሚገኙት ወደ ሌላኛው መረጃችን ስናልፍ ከትናንት በስቲያ በጃዊ ከተማ የጀመረው የብልጽግናና ያማራ حزب ፋኖ ጦርነት ዛሬ ሶስተኛ ቀኑን ይዞ ቀጥሏል የተባለው ጥር 7 አማራ ፋኖና በኦነግ ሰራዊት መካከል መካከከል የተጀመረው ጦርነት ዛሬም እንደቀጠለ ይገኛል ሲሉ ከጃው ከተማ ለኢትዮ 36 ኒውስ ቻናል ሄደረሳት መረጃ መላከታል በዚህ ውጊያም ሶስት ብረት ለበስ ታንክ ሞርታርና የተለያዩ ከባድ መሳሪያዎችም ጥቅም ላይ ነው ተባለው ይሁን እንጂ ነብልባሉ ፋኖ ባደረጋስ ደናቂው ይጋጥበው የጥላተን ጦርነት ሙትና ቆስለኛ አድርገው ሁለት ቃ ብዛት ያለው ክላሽ እና ከ በላይ መርኮኛ ይዘው ወደ ከተማ እየገሰገሱ ይገኛሉ ያመራ ህዝብ ሀይል ፋኖ በዚህ ሰዓት ወደ ጃዊ ከተማ እያቀና ይገኛል ሲሉ የመረጃ ምንጮች ጠቁማል በዚህ አስደናቂ ውጊያም ወገኔን አለዋጋም ያሉ የመከላከያ አባላት ሁለቱን ብረት ለበስ ታንኮቻቸውን በመቆለፍ ወደ አማራ ህዝብ ሀይል ፋኖ ተቀላቅሏል ሲሉ የጃዊ የመረጃ ምንጮች ጠቁማል በማከልም በአሁኑ ሰዓት በአካባቢው የሚገኘው የመከላከያ ስራዊት አሁን ጁላይ 3 አማራጮች ቀርበውለታል የተባለው አስክሬን መሆን እጅና እግር መስጠትና መፈርጠጥ ብቻ ናቸውን የተባለው ስለሆነም ከዚህ ውጭ ሌላ አማራጭ እንደሌለ ያወቀው በአካባቢው ያለውት የኦሮሞማ ሰራዊት ጃዊ ከተማ ለፋኖቻችን አስረክቦ በመውጣት ላይ ይገኛል ከተማዋ አሁን ነጻ ወደ መውጣት ተቀርባለች ሲሉ ነው የመረጃ ምንጮች የጠቆሙት የመተከል ዞን አጎራባች በሆናቸው የጃዊ ከተማ ሙሉ በሙሉ በጀግኖች ፋኖቻችን አማካይነት ከወራሪው አራዊት ሰራዊት በማስለቀቅ ላይ ናቸው ተብሏል ጥቂት የወራሪው ኃይል አባላት ትም ስላሴ ቤተክርስቲያን ግቢ ውስጥ ሀውስኮድ ግቢ ውስጥና በለስ ስኳር ፋብሪካ ግቢ ውስጥ መኖራቸው ታውቆ እጅ እንዲሰጡም ተጠይቋል ጥላት ተጨማሪ ሀይል ከፓዊ 23 እንደዚሁም 45 የጦር ቤዝ ወደ ጃዊ መስመር እንዳንቀሳቀሰ ስለታወቀ ና የፓዊ የጦር ካምፕ ውስጥ ዋርድያዎች ብቻ በመቅረታቸው የአካባቢው የወገን ሀይል በሚገባው ቋንቋ እንዲያናግረው ዳር ዊኪሌክስ የመረጃ ምንጮች ጠቁሟል ለሮም ማምሻ ከደረሱን መረጃዎች መካከል ወደ ሌላኛው ስናል ዛሬ ለኢትዮ 36 ኒውስ ቻናል ምሽቱን በደረሳት አሳዛኝ መረጃ መሰረት ሶስት ወጣቶች ማረሻ ናቸው ታውቋል አማራ ጠሉና ዘረኛ የሆነው የአብይ ሀመድ ስርዓት ህዝቡን እየጨረሰ እያፈነ እያሰቃየ ይገኛል ዛሬ ለኢትዮ 36 ኒውስ ቻናል በደረሳት መረጃ መሰረት አዲስ አበባ ሳሬ ሳቦ ዱቄት ፋብሪካ ጀርባ አንድ ክፍለ ጦር ማዘዣ እንዳል ይታወቃል ከዚህ ወታደራዊ ማዘዣ ጣቢያ ውስጥ ሶስት የአማራ ተወላጆች ወታደሮች ትናንት ቱን ለሊቱን ማክሰኞ ለሮብ አጥቢያ ማለት ነው ከሌሊቱ ሰባት ሰዓት ጠፍቶ ለመውጣት ሲሉ መንገድ ላይ ተያዙ በሚል ሰበብ በዛሬ ሁለት ረፋዱን ተረሽኗል የተባለው ሌላ ግን ስድስት የኦሮሞ ተወላጆች ከነ ትጥቃቸው ሸኔል ሊቀላቀሉ ሲሉ ተይዘው እነሱም እርምጃ ይወሰደባቸው ወይስ አይወሰድባቸው በሚል ወታደራዊ ካምፑ እየተተራመሰ እንደሆነ ከቦታው የደረሰን መረጃ ያመላክታል ሲል ጋዜጠኛ ሙልጀታ ዛሬ ዘግቧል ይህ የሚያሳየው የኦሮሞማ ስርአት ምን ያክል አማራ ጥል እንደሆነና አማራን ከምድረ ገጽ የማጥፋት ፖለቲካዊ እቅድ ይዞ እየተንቀሳቀሰ እንደሚገኝ ማሳያ ነው ተብሏል የራሱ ሰዎች ምንም አይነት ወንጀል ምንም አይነት ብሔራዊ ኪሳራ በህዝብ ላይ ምንም አይነት በደል ቢፈጽሙ እንኳንስ መግደል ማሰርም እንኳን ይከብደዋል አማራ ከሆነ ግን ወንጀል ቢሰራም ባይሰራም በአደባባይ ይቀጣል በአደባባይ ይረሸናል ዛሬ የሆነው ይህ ነው ሲል ጋዜጠኛ ሙሉጌታንበርብር ገልጿል በመጨረሻ ብርሃኑ ጁላይ 19 ናቸው እጅግ በርካታ መልምን ወታደሮች ወደ ሶማሌ ክልል እያቀኑ ስለመሆናቸው ዛሬ ማምሻውን የወጡት መረጃዎች ጠቁመዋል በጣም የሚያስገርመው ግን ወታደራዊ መለው የለብሰው በበርካታ መኪኖች ተጭነው ወደ ሶማሌ ክልል እያቀኑ ያሉት እድሜያቸው ለወትድርና ያልደረሱ ህጻናት ናቸው የተባለው የአይንም ማኞች እንደገለጹት እነዚህም መልምል ወታደሮችና መልሎ የለበሱ ህጻናት ወደ ሶማሌ ክልል የማቅናታቸው ምክንያት ምናልባትም አብይ አህመድ ከሶማሌ ክልል ጋር ጦርነት ሊፈጠር ይችላል በሚል ስጋት ነው ወደ ድንበር እያስጠጋቸው የሚገኙት ተብሏል ወታደራዊ መለው የለበሱ ህጻናትን የያዙ አውቶቡሶች አቅጣጫቸውን ወደ ሶማሌ ክልል አድርገው ጉዞ ላይ እንደሆኑ በአካባቢ ያሉ ምንጮች መረጃውን ያደረሱ ሲሆን በጉዞ ላይ ያሉት ወታደሮች ከጠባቂዎቻቸው ወይም ከጠርናፊዎቻቸው በቀር ሁሉም መለ የለበሱ ህጻናት እንደሆንና ምናልባትም የአለም አቀፍ የወትድናን ህግ የጣሰም የአብይ አህመድን ስርዓት በወንጀል የሚያስጠይቅ እንደሆነ ታዘበናል ሲሉ ነው ዛሬ ገለጹት የተወዳችሁና ተከብራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነው ለጥር 8 2016 ዓ.ም ተምራት ለለተረቡ ለምሽት ያዝናቸው አብዴት ያልናቸው ሀገራዊ መረጃዎቻችን እነዚህ ይመስሉ ነበር ከምሽት ዜናዎቻችን ጋር ስለዘለቃችሁ በስጋናችን ልባዩ ነው ሁሌ እንደምንለው የተረጋገጠና እውነተኛ መረጃ ለማግኘት ኢትዮ 36 ኒውስ ቻናልን ሰብስክራይብ አድርገው በሌላ የዜና ዘገባ አስከምን ከናይ በሰላም ቆዩ